ኦኬ ዛሬ ምንድን ነው የምናየው? ቨሪፋይ የሆነ በኢትዮጵያ ውስጥ የሚሰራ ፓይፓል እንዴት ክሬት እናደርጋለን የሚለው እናያለን። እሱን ከመጀመሪያው እስከ መጨረሻው እናያለን። ስለዚህ ለዚህ የዩቱብ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ሳብስክራይብ አድርጉት ቻናሌን። ስለዚህ ከዚህ ጋር እንደምታዩት እንግዲህ በማንኛውም ዌብ ብራውዘር በምንጠቀሙበት ፓይፓል ብላችሁ ትጽፋላችሁ። ከዛ በመቀጠል እዚህ ላይ የመጀመሪያውን የሚመጣላችሁን ክሊክ ታደርጋላችሁ ማለት ነው። የመጀመሪያው ስትነኩት እንደዚህ ነው የሚመጣላችሁ። እሱ ላይ እንግዲህ እንዴት እንደሚሰራ እናያለን ማለት ነው። ከባንካችን ጋር የባንክ አካውንት ጋር ኮኔክት አድርገን እንዴት እንደሚሰራ እናያለን ማለት ነው። ከመጀመሪያው እስከ መጨረሻው እናያለን። እናንተ ተከታተሉ ማለት ነው። ስለዚህ አሁን እንደዚህ ከመጣልን በኋላ ስክሎር አድርገን እዚህ ላይ እንደምታዩት መጨረሻ ላይ የምታዩት ሶ እዚህ ጋር እንደዚህ ከመጣላችሁ በኋላ መጨረሻውን ነው ታዩታላችሁ። እዚህ ላይ ሀገሩን መቀየር አለብን። ይሄ አሁን ለምሳሌ ኢትዮጵያ ነው የሚለው፣ ይህንን እንቀይረዋለን ማለት ነው። ይህንን ክሊክ አድርገን መቀየር አለብን ግዴታ ነው። ኢትዮጵያ ውስጥ ብዙም የተለመደ ስላልሆነ ይህንን ሀገሩን እንቀይራለን። ፓይፓል የሚሰራባቸው ሀገሮች ብዙ ሀገሮች ስላሉ እሱን እንቀይራለን። ስለዚህ ይህንን አንዴ ክሊክ እናደርጋለን። ከዚህ ውስጥ እንግዲህ አንዱን እንነካለን ማለት ነው። ብዙ አሉ። ስለዚህ ከዚህ ውስጥ ስልክ ቁጥሮችን በነፃ የምናገኝበትን ሀገር እንመርጣለን ማለት ነው። እኔ ለምሳሌ ካናዳ የሚለውን ነው የመረጥ ማለት ነው። ካናዳ የሚለውን እንምረጥ እና እናንተም ያው ተመሳሳይ እንዲሆን እንዳያስቸግራችሁ ካናዳ የሚለውን ምረጡት ማለት ነው። ሶ እዚህ ጋር ካናዳ የሚለውን እንምረጥ። ካናዳ የሚለውን ስመርጥለት ሁላችሁ እንደዚህ ነው የሚመጣ፣ እንደዚህ ይመጣል። አሁን በኋላ ሳይን አፕ ብለን እዚህ ላይ መጨረሻ ላይ ብናየውን እንደዚህ ይመጣል ማለት ነው። ስለዚህ ሳይን አፕ ፍሪ ኦር እዚህ ጋር መጨረሻ ላይ ያለች እዚህ ጋር ሳይን አፕ የምትለዋን ከሁለት አንዱን እንነካለን ማለት ነው። ስለዚህ ሳይን አፕ የሚለውን እንንካ። ሳይን አፕ የሚለውን ክሊክ እናደርጋለን። ከዛም ቀጠል ሁለት አማራጭ ያመጣልናል ማለት ነው። በፐርሰናል እና ቢዝነስ የሚል አለ። ሁለት አንዱን መምረጥ አለብን። ስለዚህ እዚህ ጋር ሁለት አንዱን ትመርጣላችሁ። እኔ ለምሳሌ ፐርሰናል ልበለው፣ ሳይን አፕ ፐርሰናል አካውንት ልበለው። ኦኬ ሌላኛው ሌላ የሚያስፈልግን የኤስኤምኤስ ቁጥር የሚያስፈልግን አለ። እሱ ላይ እስከዛ ያ እስከሚከፍትልን ይሄንን ኤስኤምኤስ ሪሲቨር ፍሪ ዶት ኮም የምትላለች እሷን ዲስክሪፕሽን ስር አስቀምጥላችኋለሁ። በእሱ መስራት ትችላላችሁ። ወይም እዚህ ላይ ስክሪኑ ላይ የምታዩት ላይ አድሬስ ባሩ ላይ የጻፍኩት እዚህ ጋር እሱን ትጽፋላችሁ ማለት ነው። ወይም ክሊክ ስናደርግ ይመጣልናል። ሶ እዚህ ጋር ኮዱን እናስገባለን። በትክክል ካፒታል ነው። አር እሺ፣ ይህን ላስገባና ኮንቲኒው ልበለው። እንግዲህ ከተሳሳትኩ ሌላ አማራጭ ይሰጠኛል። ኦኬ ስለዚህ ተሳስቻለሁ ማለት ነው። አር ቢ ኤክስ ቢ እስኪ ይህንን ሞክር። ስለዚህ አሁን ገብቶልኛል። ስለዚህ አሁን ቁጥር የካናዳን ቁጥር ነው ቅድም ያስገባ ነው። የእሱን ለማግኘት እዚህ ላይ እንሄዳለን ማለት ነው። ኦኬ ስለዚህ ይክፈትልንና ካፕቻ አስገባ ያለኝ ነው። ስለዚህ ካፕቻ ላይ ጠይቃችሁ ይችላል። እንግዲህ
እኔን አጋጣሚ ጠይቆኛል። ስለዚህ እሱን አስገብቻለሁ። ስለዚህ ቅድም ያው ካናዳን የመረጥንለት ካናዳ የሚለውን መምረጥ አለብን። ስለዚህ ከዚህ ውስጥ አንዱን ቁጥር እንወስዳለን ማለት ነው። አንዱን ቁጥር እንወስድና በዚያ ቁጥር እንዲልክ እናደርጋለን ማለት ነው። ሌላኛው ደግሞ ምንድን ነው? ፖስታል ኮድ ያስፈልጋል። ፖስታል ኮድ ኦፍ ካናዳ ብለን ሰርች እናደርጋለን። ስለዚህ እዚህ ጋር ይህንን የመጀመሪያው እናደርጋለን። ክሊክ እንበል ይህንን። ስለዚህ እኔ መጀመሪያውን ንክፈተው እና እስኪ ቁጥሩን እናስገባና ኮድ እንዲልክልን እናደርጋለን። ኦኬ፣ ስለዚህ ይህንን እንውሰድ። ይህንን ወሰድ እና ኮፒ አርዬ ኮፒ ፔስት ኔክስት። ኦኬ ሶሪ ካን ሴንድ ኮድ ራይት እና ትራይ አጌን። እሺ እንደገና ሌላ ሞክራለሁ ማለት ነው። ኦኬ አሁን እንደዚህ ቅድም አስቸግሮ ነበር። አሁን ሌላ ስለቀየርኩት እንደዚህ አምጥቶልኛል። ስለዚህ አሁን ኮዱን ልኮልኛል እዛ ላይ እዚህ ላይ ገባና ሪፍሬሽ አደርገዋለሁ ማለት ነው። ሪፍሬሽ ፔጅ ልበለው እና እሺ ኦኬ፣ እስኪ ይህንን ልውሰደው፣ ኮፒ አድርጌ ልውሰደው ይህንን። ኦኬ፣ ስለዚህ አሁን ሰርቶልኛል። ኢሜሉን በትክክል ማስገባት አለብኝ ማለት ነው፣ ቅድም ያስገባሁትን ኢሜል። ሶ እሺ እዚህ ጋር ኢሜይሉን አስገባለሁ። ኦኬ ኢሜይላችን እናስገባለን። እዛ ፈርስት ኔም እናስገባለን። ይሄን ካስገባን በኋላ ኔክስት ነው የምንለው። ኔክስት እንላለን። ኦኬ ኔክስት ስለው ይሄ ይመጣል ማለት ነው። ኔክስት እያለው አሁን ይሄን መጥቷል። ኦኬ ስለዚህ አድሬሱን ለማስገባት እዚህ ጋር ቅድሙ ላይ ይችን እናስገባለን ማለት ነው። ቼኮፒ አድርጌ መሰድ እዚች ጋ ፔስት አረጋታለሁ። ኦኬ ስለዚህ ላይም የቅድሙን ፔስት አረጋለሁ። እሺ ኦኬ ፖስታል ኮዱን ቅድሙ ላይ ኦኬ እዚህ ጋ ነው ይችን እናስገባታለን ማለት ነው። ፖስታል ኮዷ ይች ነች። ኮፒ አርዬ እሺ ፔስት ዴት ኦፍ በርስ እሺ እሺ ኦኬ። ኦኩፔሽን አንዱን ትመርጦለታላችሁ፣ ችግር የለውም። እሺ ችን ላርጋትና አግሪ ኤንድ ክሬት አካውንት ልበለው። ኦኬ ስለዚህ አሁን ይህንን በሙሉ አመጣልኝ። ሴንድ መኒ ፓይፓል ይላል። ስዊት ዝሩ ሚሊዮን ኦንላይን ሾፕስ ማለት ተጠቃሚዎችን ነው ላይ የሚያሳየን ማለት ነው። ስለዚህ እዚህ ጋር ታች መጨረሻ ላይ ኖት ሹር የሚለዋን እዚች ጋር ስለዚህ ችን ዝም ብለን እንንካት። መጨረሻ ያለችዋን ኖት ሹር የምትለዋን
እሺ እንደዚህ አመጣለን። ኦኬ ስለዚህ አሁን ኢሜይላችን ላይ እንሂድና እቺን ሪፍሬሽ እናርጋት። እዚህ ላይ ልኮልኛል ኮንፈርሜሽን ኢሜይል ይላል። እቺን እዚህ ጋር ክሊክ ላርግና ስለዚህ ጅን ኮንፈርም ማይ ኢሜል አድሬስ የምትለዋን እንንካት። ኦኬ ስለዚህ ከዚህ ጋር ፓስዋርዱን የቅድሙ እናስገባለን። እሺ ስታርግ ነው አለቀ። ሾፒዝ ፔይፓል ኦኬ አሁን ያንን ዘግቼ ጎቱ ማይ አካውንት ስለው ይሄን ነው ይመጣልኝ ማለት ነው። ጎቱ ማይ አካውንት አልኩት፣ ያው ሊንክ አላረኩትም ያንን ዘግቼዋለሁ እንዳለ። ስለዚህ ጎቱ ማይ አካውንት ስለው ወደዚህ መጣልኝ ማለት ነው። አሁን ኦልሬዲ ከፍተናል ማለት ነው። ኦኬ አሁን ቅድም ላይ እዚህ ጋር እንደዚህ ሲመጣባችሁ ይህንን ትተውትና ዝም ብላችሁ ሳይን ብላችሁ እንደገና በአዲስ ስትገቡ እንደዚህ ይመጣላችኋል ማለት ነው። እንደዚህ ነው የሚመጣላችሁ። ያንን ትተውትና ይህንን ዝም ብላችሁ ትዘጉትና እንደገና ሳይን አፕ ብላችሁ በቅድመ ከፈታችሁበት ኢሜል አድሬስ ስትገቡ ቀጥታ እንደዚህ ያመጣላችኋል ማለት ነው። አሁን በኋላ ያለው እናያለን። እንደዚህ ስታደርጉታላችሁ ማለት ነው። ኦኬ ከአሁን በኋላ ያለው ምንድን ነው? አሁን እዚህ ጋር ሴቲንግ ውስጥ እንገባለን ማለት ነው። ሴቲንግ ውስጥ እንገባና ቅድም እንዳልኳችሁ ያን ታልፉትና እንደገና ሳይን አፕ ላይ ስትገቡ እንደዚህ ይመጣላችኋል። ምንም አያስቸግራችሁም። ከአሁን በኋላ ሴቲንግ ውስጥ የምናስተካክላታለች እሷ እናያለን ማለት ነው። ስለዚህ እዚህ ጋር ጌት ፔይፓል የምትላለች እሷን አንዴ ክሊክ እናደርጋለን። የራሳችን ዩዘርኔም እናስገባለን ማለት ነው። ስንልክም ሲላክልንም በዚህ አሁን በምናስገባው ዩዘር ኔም ነው ማለት ነው የሚላክልን። ስናስገባም ልክ እንደዚሁ ማለት ነው። ስለዚህ እዚህ ጋር ጌት ፔይፓል ዶት ሚ የምትለው ክሊክ እናርጋት። እሺ እሺ፣ ጎቱ ክሬት ፔይፓል ሚ ፕሮፋይል ይላል። ኖት ነው ልበለው እንዳለ ይሁን። እዚች ጋር ነው እንግዲህ እኛ የምናስገባ። እዚህ ላይ የራሳችንን ዩዘርን የምናስገባለን ማለት ነው። ሲላክልንም ስናስገባም በዚህ አሁን በምናስገባው ዩዘርኔም ነው ማለት ነው። ስለዚህ እዚህ ላይ ታስገባላችሁ የራሳችሁን። የራሴን አስገባለሁ፣ ይህን ፖዝ አርዬ የራሴን አስገባለሁ ማለት ነው። ያው የራሴን እንትን ለሌላ ሰው ማሳየት ስላልፈለግኩኝ እዚህ ላይ የራሴን አስገባና ኔክስት ብዬ እናየዋለን ማለት ነው። ስለዚህ እዚህ ጋር የራሴን አስገብቻለሁ። ይህንን አግሪ ዛት ማይ ኔም የሚለውን ክሊክ ላድርግና ኦኬ። ስለዚህ ደን እላለሁ። ያው ደን እላለሁ። አሁን በቃ ጨርሰናል ማለት ነው። ስለዚህ አሁን በቃ ጨርሰናል ማለት ነው። ኦኬ እዚህ ጋ አንኮንፊርድ ይላል። እስቲ ኮንፊርድ ላድርገው እስቲ። እሺ ኮንፊርድ። ኦኬ ኤኒዌይስ እዚህ ጋ ሴንድ ኤንድ ሪኩዌስት የምትለዋን እኔ እና ኤንድ ኤንድ ሪኩዌስት የምትለዋ ጋ በዩዘር ኔም በኢሜይል ኦር በሞባይል መላክ ወይም በስም መላክ ይቻላል ነው የሚለው። እዚ ላይ እንደምታዩት ኔም አለ፣ ዩዘር ኔም አለ፣ ኢሜይል ኦር ሞባይል የሚል አለ። ስለዚህ እኔ ማሳየት የፈለኩት እዚ ጋ በአካውንት በባክ አካውንት መላክ እንደሚቻል እዚ ላይ ባክ አካውንት ሴንድ ቱ ባንክ አካውንት የሚለውን እንነካለን።
እዚ ላይ ዙም የሚባል አለ። ያው ሰርቪሱ ተመሳሳይ ስለሆነ እዚ ጋ ኤንድ አግሪ ኤንድ ኮንቲኒው እንበለው። ሶ እዚ ጋ ካንትሪ ያስመርጠናል በሁሉም ሀገር አቬሌብል የሆነ ስለሆነ። ስለዚህ እዚ ጋ የእኛ ለምሳሌ ኢትዮጵያ ውስጥ ከሆነ ኢትዮጵያን እንመርጣለን። ኢትዮጵያ ውስጥ ከሆነ ይህን እንመርጣለን። ሴሌክት ካንትሪ ይብሏል እንግዲህ። እሺ እዚ ላይ ሴንድ አማውንት ይላል። በዶላር ከሆነ ዶላር፣ በዩሮ ከሆነ ዩሮ፣ የተለያዩ ሜቶዶች አሉ። ስለዚህ በኢትዮጵያ ብር እዚ ላይ ለምሳሌ እዚ ላይ $100 ቢሆን በኢትዮጵያ ራሱ ካልኩሌት አድርጎ ያስቀምጠዋል። አያችሁት አይደለ? በኢትዮጵያ 3957 ብሎ ያስቀምጥልናል። በዚህ መንገድ መላክ መቀበል እንችላለን። ለምሳሌ እዚህ ጋር ሪሴፕሽን ብንል ሪሴፕሽን በዚህ መንገድ መላክ መቀበል እንችላለን ማለት ነው። እንግዲህ ይህን ያህል ካየን በሌላ ጊዜ እንገናኝ። አመሰግናለሁ። ላይክ እና ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቴንኪው